ሰላም ጤና ይስጥልን። እንደምናረፈዳችሁ ተማሪዎች፣ የትምህርታዊና አሳታፊ ዝግጅታችን ነው ተጀምሯል። እንግዲህ ይህ ዝግጅታችን ዘወትር ማክሰኞ፣ ሐሙስ እንዲሁም ደግሞ እሁድ በቀጥታ ስርጭት የሚተላለፍ ዝግጅት መሆኑ የሚታወቅ ነው። ነገር ግን ላልተወሰነ ጊዜ ማክሰኞና ሐሙስ ያለው የቀጥታ ስርጭት ዝግጅታችን ተቋርጧል። ነገር ግን ዘወትር እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት በማስተማሩ ረገድ በርከት ያሉ አመታትን ያሳለፉ አንገፋ መምህራንን እያመጣን ውይይት የምናደርግ ነው የሚሆነው። እናንተም ደግሞ እየደወላችሁ የምትሳተፉበት ነው የሚሆነው። ስለዚህ ዘወትር እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት ዝግጅታችንን ልትከታተሉ እንደምትችሉ መግለጽ እንወዳለን። እንግዲህ ለዛሬም ደግሞ እናንተም ቤታችሁ ናችሁ በቀጥታ ስርጭት እንድትደውሉ መልሶቻችሁንም እንድታጋሩ እንዲሁም ደግሞ ሀሳብ አስተያየቶችን እንድትሰጡን ስቱዲዮ አንድ እንግዳ ጋብዘናል። እንግዳችን እንግዲህ የስነ ዜጋና የስነ ምግባር ትምህርትን በማስተማር በርከት ያሉ አመታትን አሳልፈዋል። ለእናንተም ደግሞ ለዛሬ የሚሆኑ 5 የስነ ዜጋ ጥያቄዎችን አውጥተውልናል። ከኛ ጋር እንግዲህ ጥያቄዎቹን እያብራሩልን እስከ መጨረሻው ድረስ አብሮን ቆይታ የሚያደርጉ ነው የሚሆነው። እናንተም አብሮነታችሁ ከዝግጅቶቻችን ጋር እንዲሁም በአክብሮት እንጋብዛለን። ጸጋ ጋሻው ዝግጅቱን እየመራው ከመላው የስቱዲዮ ባለሙያዎች ጋር አብራችሁ ቆይታ የማደርግ ነው የሚሆነው። እናንተም ደግሞ በየቤታችሁ ናችሁ ለምትመለከቷቸው ጥያቄዎች በቀጥታ የስልክ መስመራችን 0115555174 ላይ የደወላችሁ መልሶቻችሁን አጋሩን። ቆይታችሁን ከኛ ጋር እንዲሁም በአክብሮት እንጋብዛለን። እስቲ ለዛሬ የተዘጋጁትን 5 የስነ ዜጋ ጥያቄዎች እንመልከታቸውና እኔም እንግዳይ እንጂ የመመለስ ነው የሚሆነው። ጥያቄዎቹን ተመልክተን ተመልሰናል። እንግዲህ እናንተም ከአሁኑ ሰዓት ጀምራችሁ በቀጥታ የስልክ መስመራችን 0115555174 ላይ የደወላችሁ መልሶቻችሁን አጋሩን። መምህር እንግዲህ ጥሪን አክብረው እዚህ ስቱዲዮ ስለተገኙ በቅድሚያ አመሰግናለሁ። እሺ፣ እኔም አመሰግናለሁ። እስቲ ጨዋታችንን አንቱ ማለት ግን ይፈቀድልኛል? በቅድሚያ አይፈቀድም፣ ያው መምህራንም ማክበር ተገቢ ስለሆነ ነው። ነገር ግን አንተ እንዳልኩ አንተ እያልኩ እንዳወራ ከፈቀድክልኝ አንተ እያልኩ እቀጥላለሁ። እስቲ ራስን አስተዋውቅልኝ። እሺ፣ መምህር ወንድሰን ንጉሴ ይባላለሁ። የመጣው ከበላይ ዘለቀ ቁጥር 2 ነው። የማስተምረው የስነ ዜጋና ስነ ምግባር መምህር ነኝ። በማስተማር 6 ዓመት አስተምራለሁ። መልካም እንግዲህ እስቲ ወደ ልጅነት ጊዜ ደግሞ መለስ ላድርግህና በትምህርት ቤት ምን አይነት ተማሪ ነበርክ? የአንደኛ ደረጃና የሁለተኛ ደረጃ ትምህርትህንስ የተከታተልክ የሚለውን እስቲ። የተከታተልኩት እዛው አሁን የማስተምርበት ትምህርት ቤት ነው፣ በላይ ዘለቀ። አዎ፣ ደጃዝማች በላይ ዘለቀ ነው የተከታተልኩት። እና የተወልጄ ያደግኩትም በዛው ኤሪያ ላይ ነው፣ ሩፌል አካባቢ፣ አዲሱ ገበያ ሩፌል በሚባለው አካባቢ ነው። መልካም ወደ መምህርነት ግን ሙያ የገባህበትን አጋጣሚ ታስታውሳለህ? ምናልባት እዛው የተማርክበት ትምህርት ቤትም ደግሞ አስተማሪ መሆንህ ደግሞ የተለየ ስሜት ይኖረዋል እና እስቲ እሱ ነገረኝ። ማለት በመጀመሪያ ወደዛ ትምህርት ቤት የመጣሁት ሌላ ትምህርት ቤት 2 ዓመት አስተምሬ ነው።
ከዛ ነው ወደዚህ ሺፍት አድርጌ የመጣሁት ማለት ነው። የገባሁት ደግሞ በአጋጣሚ ነው ማለት ግሬ እንተ ከአስረኛ ክፍል እንደዚህ ውጤት ሲወጣ ወደዛ ገባን ማለት ነው። ከዛ ኮተቤ ተማርን፣ ከኮተቤ ቀጥታ ማስተማር ጀመርን ማለት ነው። መልካም። እስቲ መምህርነት ሙያን እንዴት ትገልጸዋለህ? በዛው አያይዘህ ደግሞ የስነ ዜጋና የስነ ምግባር መምህር መሆንን ደግሞ እስቲ ሁለቱን እንዴት ታየዋለህ? መምህርነት በጣም ደስ ይላል። ምክንያቱም የሰው ልጅ ቅርጽ ማስያዝ በጣም ከባድ ነው ማለት ነገሮችን ቅርጽ ማስያዝ ጠርበሽ ወይም የሆነ ነገር አድርገሽ ቅርጽ ማስያዝ ትችላለሽ። የሰው ልጅ ስትመጪ ግን በጣም ከባድ ነገር ነው። ስለዛ መምህር በመሆኔ ደስተኛ ነኝ። ደስተኛ የማያደርግ ነገር ቢኖርም ደስተኛ ነኝ በብዙ ጎኑ ማለት ነው። ምክንያቱም አብዛኛው ፓርት ደስ የሚል ነገር ነው። የሰው ልጅ ማስተማር የሚመስል ነገር የለም። ትውልድን መቅረጽ የሚመስል ነገር የለም። ለዛ በጣም ደስተኛ ነኝ። መልካም። እስቲ እዛው የተማርክበት ትምህርት ቤት አሁን ደግሞ በአስተማሪነት እያገለገልክ ትገኛለህ እና በፊት አንተ ተማሪ በነበርክ ጊዜ ተማሪዎች ከመምህራን ጋር ያላቸው ግንኙነት አለ የምታውቀው፣ አሁን ደግሞ አንተ አስተማሪ ሆነ ከተማሪዎች ጋር ያለህ ግንኙነት አለ እና ሁለቱን ግንኙነቶች እንዴት ታያቸዋለህ? የመማር ማስተማር ሂደቱንም ከማቀላጠፍ አኳያስ የትኛው የተሻለ ነው ብለህ ታስባለህ? ማለት እኔ ተማሪ በነበርኩበት ሰዓት ያለው እሱ ይሻላል ብዬ ነው የማስበው። ምን አይነት ግንኙነት ነበር? ማለት መምህራኖቻችን በጣም አክብረን በጣም ኢቨን ስናያቸው ራሱ መንገድ የምንለውጥበት ጊዜ ነበር። አሁን ላይ ግን ያለው ትውልድ ትንሽ ያስፈራል። ስለዚህ ያው መምህራኖች የእውቀት እናትና አባቶቻችን ናቸው። ስለዚህ እነሱን ማክበር ደግሞ የተማሪዎች ግዴታ ነው ማለት ነው። መልካም። እንግዲህ ዛሬ የስነ ዜጋ ትምህርት ላይ ትኩረት አድርገን እንወያያለን። እንደው ወደ ጥያቄው ከመግባታችን በፊት እስቲ የኮሮና ቫይረስን እናንሳና አሁን ትምህርት ቤት ከትምህርት ጀምራችኋል አይደል? እናንተ ጋር እስቲ ተማሪዎች ምን አይነት ጥንቃቄ ነው የሚያደርጉት? እንደ ትምህርት ቤትም ደግሞ የምትወስዱት ጥንቃቄ እያደረጋችሁ ያላችሁት ነገር ምን ይመስላል? በመምህራን በኩል ከፍተኛ ጥንቃቄ አለ፣ በተማሪው ጋር ጥንቃቄ አለ። ግን አንዳንድ ተማሪዎች መምህር ሲኖርና ሳይኖር ማስክ የማድረግ ጉዳይ ይህም ማስክ ረስቶ የመምጣት አለ፣ ተሰብስቦ የማውራት ነገር አለ። ይህን ነገር ማስወገድ ቢችሉ ራሳቸውን ጤነኛ አድርገው ቤተሰባቸውንም መጠበቅ ይችላሉ ማለት ነው። ምክንያቱም ከተለያየ ማህበረሰብ ውስጥ ነው የምንመጣው፣ ከተለያየ ቦታ ነው የምንመጣው። በዛ የተነሳ ብዙ አይነት ነገሮችን አልፈ ስለምንመጣ ነክተን የምንመጣውን አይታወቅም ማለት ነው። በዛም የተነሳ ቢያንስ ራሳቸውን መጠበቅ ቢችሉ የተሻለ ነው ማለት ነው። መልካም። እንግዲህ አሁን አንተ የተማሪነት ጊዜህን አልፈህ አሁን ደግሞ በአስተማሪነት ደረጃ ላይ ትገኛለህ እና አንተ ያለፍክበት ያጠናን ዘዴ አለ፣ እሱንም እንዴት እንደምታጠና ትገልጽልኛለህ? እንደው በዛው አያይዘህ ተማሪዎችም አሁን በተለይ ደግሞ ስምንተኛና አስራ ሁለተኛ ክፍል ፈተናም አለ እና በምን አይነት መልኩ ትምህርታቸውን ቢያጠኑ የተሻለ ነው ብለህ ታስባለህ? ማለት ተማሪ ስትሆኝ ማለት ነው ብዙ ጊዜ ትልልቅ ሰዎች የሚሉሽን ወይም ደግሞ ስሜታዊነት የሚባል ነገር አለ፣ በስሜት መነዳት ማለት ነው። ያን ነገር አቁሞ በፕሮግራምና በእቅድ ተመርተው ግብና ቪዥን ሊኖርሽ ይገባል። ግብሽ ላይ እስከምደርሽ ብዙ መሰናክሎች ሊኖሩ ይችላሉ። እነዛን ቻሌንጆች እያለፍሽ ከሄድሽ ማለት ነው ስኬትሽ ላይ መድረስ ትቻለሽ፣ ወይም ግብሽ ላይ መድረስ ትቻለሽ። ያለበለዚያ ግን ህይወት ከባድ ነው በራሱ ማለት ነው። ማለት በመሰናክል የተከበበች ነች። ስለዚ እነዛን ነገሮች ለማድረግ ለማለፍ ትልልቅ ሰዎች የሚሉሽን መስማት አለብሽ፣ አካባቢሽን መስማት አለብሽ፣ የትምህርት ቤት መምህራኖችሽን ሰምተሽ የሚሉሽን ተግባራዊ ካደረግሽ በህይወት ስኬታማ መሆን ትቻለሽ ብዬ አስባለሁ። መልካም። ለመግቢያ ያክል ይህን ያክል ከተጨዋወትን ደግሞ ወደ በኋላ ላይ ደግሞ በጥያቄዎቹ መሀል ተማሪዎቹን በቀጥታ የስልክ መስመር እያስተናገድን እንዲሁም ደግሞ ሌሎች ጥያቄዎችንም የምናነሳ ነው የሚሆነው። እንግዲህ ከእንግዳዬ ጋር ከመምህር ወንደሰን ንጉሴ ጋር ለመግቢያ ያክል ይህን ያክል ተጨዋውተናል። እስቲ ወደ ጥያቄዎቹ ደግሞ መለስ እንበልና ለዛሬ ከተዘጋጁት የስነ ዜጋና የስነ ምግባር ትምህርቶች መካከል የመጀመሪያውን እንመልከተውና መምህራችን ደግሞ እንዲሁ ማብራሪያ የሚሰጡበት ነው የሚሆነው። እናንተም እንግዲህ በቀጥታ የስልክ መስመራችን 011551174 ላይ የደወላችሁ መልሶቻችሁን አጋሩን። ስለ አብሮነታችሁ እናመሰግናለን።
የመጀመሪያውን ጥያቄ በስክሪን ላይ ተመልክተን ተመልሰናል። ዛሬ ትኩረታችንን የስነ ዜጋና የስነ ምግባር ትምህርቶች ላይ እናደርጋለን። መምህራችንም እዚህ አሉ። እስቲ መምህር ስልክ አለ፣ ስልክ እንቀበልና ወደ ጥያቄው ምላሽ እናልፋለን። ሄሎ፣ ጤና ይስጥልኝ። ሄሎ፣ ጤና ይስጥልኝ። ማን እንበል? ኬት ነው የደወልሽልን? ቃል ኪዳን ተላከ ፈልጊ። እንዴት ነሽ ቃል ኪዳን? እግዚአብሔር ይመስገን። የስንተኛ ክፍል ተማሪ ነሽ? አዎ፣ ወደ ስምንት ተጋግሬያለሁ። ወደ ስምንት? አዎ። እንዴት ነው ትምህርት ጀመራችሁ? አዎ ጀመር። እስቲ በምን አይነት ጥንቃቄ ነው ትምህርታችሁን እየተከታተላችሁ የምትገኙት? ሁላችንም ተማሪዎች ማስክ አድርገን ትምህርት ይዘን እንዲሁም ደግሞ ለትምህርት ቤታችን በተዘጋጀን የእጅ መታጠቢያ እየታጠብን አካላዊ ርቀት ስንጠብቅ እየተማርን እንገኛለን። መልካም። የዛሬዎቹን የስነ ዜጋ ጥያቄዎች እንዴት አገኘሻቸው? ጥሩ ናቸው። ምናልባት ማብራራት የምትፈልጊው ጥያቄ ይኖራል? የመጀመሪያውን ጥያቄ እኛም ገና ምላሹን አልሰጠንም። ማብራራት መቀጠል ትችያለሽ ቃል ኪዳን። ከሚከተሉት የሰዎች መልካ ባህሪያት ውስጥ በራስ ምርጫ የሚወሰነው የትኛው ነው? ሀ ዜግነት፣ ለ ሃይማኖት፣ ሐ መርሆ የሙያ ባለቤትነት፣ መ ብሔረሰብ። መልሱ የሚሆነው መብሔረሰብ ነው። ምክንያቱም አንድ ሰው ሲወለድ ብሔሩን መርጦ አይወለድም። ነገር ግን እዚህ ያሉት ምርጫዎች ብናይ አንድ ሰው የራሱን ዜግነት መርጦ ሊወስድ ይችላል። ሃይማኖቱንም ቢወለድም እንኳን የራሱን ሃይማኖት የመምረጥ መብት አለው። የሙያ ባለቤትነትም በሚማርበት ጊዜ የራሱን ፍላጎት በመምረጥ የሚይዘው ሙያ ነው። ስለዚህ መልሱ የሚሆነው መ ነው። ለምሳሌ አሁን ከአንድ ብሔረሰብ ብወለድ የዛ ብሔረሰብ አባል መሆን ፈልጌ ሳይሆን ቤተሰቦቼ የዛ አባል ስለሆኑ ነው። ስለዚህ አንድ ሰው በራስ ምርጫ የሚወሰነው የባህሪያቱ መብሔረሰብ ነው ማለት ነው። በትክክል መልሰሽዋል ቃል ኪዳን። ስለ ማብራሪያውም ደግሞ እናመሰግናለን። እንደው ምናልባት ቃል ኪዳንን ጥያቄ ላንሳልሽ። በርከት ላሉ ጊዜያት ትምህርት ተቋርጦ ነበረ። አሁን ደግሞ ትምህርት ተጀምሯል። የእኛ ደግሞ የቀጥታ ስርጭት የተለያዩ የትምህርቶች ላይ ትኩረት አድርጎ የተለያዩ ጥያቄዎችን ወደ እናንተ ወደ ተማሪዎች ሲያደርስ ነበርና አሁን ደግሞ ትምህርት ሲከፈት የተከታተልሽው ትምህርቶች አሁን ላይ ምን አይነት እገዛ አደረገልሽ? ምን ያክል ረዳሽ? አሁን እኔ እንደተናገርኩት ወደ ስምንተኛ ክፍል ተሸጋጋሪ ነኝ። ሰባተኛ ክፍል እኔ ግን የሚቀርቡ ጥያቄዎች በአብዛኛው የስምንተኛ ክፍል ጥያቄ ስለሆኑ በደንብ ስለ ትምህርቶቹ እንዳነብ እንድረዳ እንዳልዘናጋ እንዲሁም ከክፍል ገብቼ እንኳን የሚቀርቡ ጥያቄዎችን በአግባቡ እንድመልስና እንድረዳ የሚያደርግ ፕሮግራም ስለሆነ በጣም የምወደውና የምከታተለው ፕሮግራም ነው። በጣም እናመሰግናለን። እኛም እንግዲህ እንደዚህ አይነት ዝግጅቶች የሚዘጋጁት እናንተ በትምህርታችሁ እንድትበረቱ ትምህርታችሁን ደግሞ በደንብ እንድትረዱ ነው እና እናመሰግናለን። እንደው በመጨረሻ ለእድሜ እኩዮችሽ ማለት የምትፈልጊው ነገር ይኖራል? አዎ፣ በአሁኑ ለሚፈተኑት ተማሪዎች ጠንክረው እንዲያነቡ እንዲሁም ደግሞ የኮሮና ቫይረስ አሁንም ኮሮና ቫይረስ ከዓለማችን ስላልጠፋ ለእሱ የሚጠቅሙ መከላከያዎችን እንዲጠቀሙ እጠይቃለን። መልካም። ስለ ደወልሽ ስለተሳተፍሽ እናመሰግናለን። እኔም አመሰግናለሁ። መምህር ተማሪ ቃል ኪዳን እንዴት አገኛት? በጣም ጥሩ ነበረች አይደለ? ስታብራራም አሪፍ ነው። ነገር ግን በቃ እንደጠበኩት መልሰዋለች። በትክክል። እንግዲህ እስቲ ደግሞ የቀረ ነገር ካለ አንተ ደግሞ እስቲ አንደኛው ጥያቄ ላይ ማብራሪያ ሰጥ። በራሱ ላይ አንደኛው ጥያቄ ላይ እሺ፣ ምንድን ነው የሚለው? ከሚከተሉት የሰዎች መለያ ባህሪያት ውስጥ በራስ ምርጫ የማይወሰነው የትኛው ነው የሚለው። ሀ ላይ ስንሄድ ዜግነትም ማለት ነው። በተለያየ አይነት መልኩ ልናገኘው እንችላለን። በመወለድም ሊሆን ይችላል፣ በራሳችንም ሊሆን ይችላል፣ በመንግስት ፍቃድ ሊሆን ይችላል። በብዙ አይነት መንገድ ዜግነት ሊገኝ ይችላል ማለት ነው። ሃይማኖትንም ስንሄድ ማለት ነው። ሃይማኖት ላይም ብዙ ጊዜ ሃይማኖትን በፍላጎትሽ መቀየር ትችላለሽ። ከፈለሽ የቤተሰቦችሽን ይዘሽ መሄድ ትችላለሽ። ይህም ሊቀየር ሊለወጥ ይችላል ማለት ነው። ሌላው የሙያ ባለቤትነትንም ማለት ነው። እንደ የፍላጎትሽ ነው። ስለዛ አንቺ በአሻሽ ጊዜ ይሄ በዚህ አሁን ለምሳሌ ቲችንግ ውስጥ ነው ያለው። ቲችንግ ካልተመቸኝ ከቲችንግ ወጥቼ ወደ ሌላ መግባት እችላለሁ ማለት ነው። ልክ እንደዛ ሁሉ ሌሎቹ መለወጥ ይችላሉ ማለት ነው። ነገር ግን በራስ ውሳኔ ልንወስነው የማንችለው ነገር ቢሆን ማለት ነው። እኔ ከአማራ ወይም ደግሞ ከዚህኛው ኮረሞ ብሄር መወለድ እፈልጋለሁ ብዬ ላልወለድ እችላለሁ ማለት ነው። ስለዛ ያ ሊሆን የሚችለው ማለት ነው በራስ ምርጫ መቼም ቢሆን ሊቀየር የማይችለው መኖ ማለት ነው። ብሄረሰብ የሚለው ምላሽ ነው። መልካም። ጥሩ ማብራሪያ የሰጠህን ተማሪ ቃል ኪዳንም እንዲሁ ጥሩ ማብራሪያ ሰጥታናለች። እንደው መምህር
የኛ ይሄ ትምህርታዊና አሳታፊ ዝግጅት ከዚህ በፊት ተመልክተህ ታውቃለህ ብዬ ተስፋ ላድርግና እንደዚህ አይነት መሰል ዝግጅቶች በተለይ ደግሞ ትኩረታቸውን ትምህርት ላይ ተማሪዎች ላይ አድርገው መሰራታቸው ለተማሪዎች ምን ፋይዳ አለው ብለህ ታስባለህ? ለተማሪዎች በርካታ ጥቅሞች አሉት። ከነዛም ውስጥ ማለት ለምሳሌ አንድ መምህር ክላስ ገብቶ በሚያስተምርበት ሰዓት ማለት ነው ያልተመለሱለት ወይም ደግሞ ያልገባው ጥያቄ ሊኖር ይችላል። በዚህ አጋጣሚ ያን መሰል ጥያቄዎች ማለት ነው የመጣው መምህር ወይም የተጋበዘው ባለሙያ ማለት ነው ዳሶለት ሊያልፍ ይችላል። እንዲሁም ደግሞ በርቀት አማካኝነት መማር ያልቻሉት ይህንን ትምህርት ማግኘት ይችላሉ ማለት ነው። መልካም እንግዲህ፣ እንደዚህ አይነት ዝግጅቶች ሁሌም እንዲበረክቱ የእኛም መልእክት ነው። ስልክ እንቀበል። ሄሎ፣ ጤና ይስጥልን። ጤና ይስጥልን። ጤና ይስጥልኝ። ማን እንበል? ከየት ነው የደወልሽልን? መቅደስ አድኝ እባላለሁ። ከት መሰላ መቅደስ፣ የዘወትር ተሳታፊያችን ነሽ። እንዴት ነሽ? ሰላም ነው? ደህና። የስንተኛ ክፍል ተማሪ ነሽ? ስምንተኛ ክፍል ነኝ። አሁን ተፈታኝ ነኝ ማለት ነው። እና ምን አይነት ዝግጅቶችን እያደረግሽ ትገኛለሽ? የተለያዩ ዝግጅቶችን እያደረግኩ ነው የምገኘው። መጽሐፍትንም አነባለሁ። ለፈተና የሚያዘጋጅኝ ነገሮች እያደረግኩ ነው። አሁን ትምህርት ተከፍቷል እና በኮሮና እንዳይዛችሁ ምን አይነት ጥንቃቄዎችን እያደረጋችሁ ነው ትምህርታችሁ የምትከታተሉት? የተለያዩ ጥንቃቄዎችን ስናደርግ ነበር የቆየ ነው። ለኮሮና የሚያጋልጡ ነገሮችንም እየተከላከል ነበር። መልካም። በተለይ ደግሞ ይሄ የኛ ትምህርት አሳታፊ ዝግጅት በርካታ ጥያቄዎች ስምንተኛ ክፍል ላይ ትኩረት አድርገው ሲተላለፍ ነበር እና እሱን አንቺም የዘወትር ተሳታፊያችን ስለሆንሽ እሱን በመከታተልሽ አሁን ደግሞ ትምህርት ሲከፈት ምን አይነት እገዛ አደረገልሽ? ይህ ትምህርታዊና አሳታፊ ዝግጅት ለእኛ ለተማሪዎች፣ በተለይም ደግሞ ለተፈታኞች በጣም ጥሩ ጠቀሜታ እያደረገልን ነበረ እንድንዘጋጅና ከትምህርታችንም ደግሞ እንዳንርቅና በተጨማሪም ደግሞ የማናውቃቸውን ነገሮች እንድናውቅ አስተዋጽኦ አድርገውልናል። መልካም። ወደ ዛሬዎቹ ጥያቄ ልመለስና ጥያቄዎቹ እንዴት አገኘሻቸው? ማብራራት የምትፈልጊው ጥያቄ ስንተኛውን ነው? ጥያቄዎቹ አሪፍ ናቸው። የሁለተኛውን ቀጣዩን ጥያቄ ባብራራ ደስ ይለኛል። መልካም። ጥያቄው በስክሪን ላይ ስለሚታይ ማብራራት መቀጠል ትችያለሽ። ጥያቄው የሚለው ከጠጡ በፍጹም አይንዱ የሚለው እጅግ ጠቃሚ የሆነው ማስታወቂያ ምን አይነት ኃላፊነት ያሳያል ነው የሚል። ሀ የማህበራዊ፣ ለ የጋራ፣ ሀመርሃ የግል፣ መ የቤተሰብ ነው የሚለው። እንግዲህ ኃላፊነቶች በሁለት ይከፈላሉ፣ የግልና የጋራ ኃላፊነት ተብለው ማለት ነው። የግል ኃላፊነት የምንላቸው እያንዳንዱ ሰው በራሱ በግሉ ሊወጣው የሚገባቸው ኃላፊነቶች ናቸው። የጋራ ኃላፊነት የምንላቸው ደግሞ ሰዎች በጋራ ሆነው ለጋራ ጥቅም የሚወጣቸው ኃላፊነቶች ናቸው። ስለዚህ ከጠጡ በፍጹም አይንዱ የሚለው እጅግ ጠቃሚ የሆነው ማስታወቂያ እያንዳንዱ ሰው በግሉ ሊወጣው የሚገባ ኃላፊነት ስለሆነ ሀመር ውሃ የግል ኃላፊነት ነው ያልኩት። በትክክል መልሰሸዋል መቅደስ፣ እናመሰግናለን። እኔም አመሰግናለሁ። ምናልባት ወላጅ ይኖራል? ወላጅ አሁን አጠገቤ የለም። መልካም እንግዲህ፣ ስለ ደወልሽ ስለተሳተፍሽ እናመሰግናለን። ተሳትፎሽ ይቀጥል፣ ትምህርትሽንም በደንብ አንብቢ። አመሰግናለሁ። እሺ ተማሪዎቻችን እንግዲህ እየቀደሙን እንደዚህ እየመለሱ ነው። እንደ መምህር ደግሞ ተማሪዎች እንደዚህ ሲመልሱ ምን አይነት ስሜት ይፈጥራል? በጣም ደስ ይላል አይደለ? አዎ፣ ማለት ተዘጋጅተው መምጣታቸውን ወይም ደግሞ ቀድሞ ማንበባቸውን በዚህ ማወቅ ይቻላል ማለት ነው። ስለዛ በጣም አሪፍ። መልካም እንግዲህ ተማሪዎች ተሳትፏችሁ ይቀጥል። አሁንም በቀጣይ ስልክ መስመራችን 0115555174 ላይ እየደወላችሁ መልሶቻችሁን አጋሩን። እስቲ የሁለተኛውን ጥያቄ እንመልከተውና ቀደም ሲል ምላሽ ቢሰጥም ይቀር ካለ ደግሞ መምህራችን ማብራሪያ የሚጨምሩበት ነው የሚሆነው። ተከታትለን እንመለስ።
የሁለተኛውን ጥያቄ ተመልክተን ተመልሰናል። እንግዲህ መምህር፣ እስቲ የሁለተኛው ጥያቄ ቀደም ሲል ምላሽ ቢሰጠውም የቀረ ካለ ደግሞ እስቲ ጨምርበት። እሺ፣ ማለት ይሄኛው ሁለተኛው ጥያቄ ስመለስላቸው ማለት ነው እንደሚለው ከጠጡ በፍጹም አይንዱ፣ ከጠጡ በፍጹም አይንዱ የሚለው እጅግ ጠቃሚ የሆነ ማስታወቂያ ማለት ነው የሚወስደው ማለት ነው። በአጠቃላይ ማህበራዊ አለ፣ የጋራ አለ፣ የግል የቤተሰብ ብለን ኃላፊነቶች ማለት ነው በብዙ በሁለት አይነት ልንከፍላቸው እንችላለን፣ ልክ ቃል ኪዳን እንዳለችው ማለት ነው። ነገር ግን በዋናነት ምላሹ ማለት ነው የሚሆነው የግል ኃላፊነት ነው። ነገር ግን ብዙ ጊዜ የኃላፊነት አይነቶች ማለት ነው ትንሽ ትልቅ የለውም። ኃላፊነትን ስንወስድ ማለት ነው ሁሌም ይሄ ትንሽ ነው ይሄ ትልቅ ነው ብለን መውሰድ የለብንም፣ ጉዳቱ ከፍተኛ ሊሆን ስለሚችል። ስለዛም ሁሌም ቢሆን ማለት ነው የግል ኃላፊነት ላይ ትኩረት አድርገን እያንዳንዳችን ልንወጣው የሚችለውን የግል ኃላፊነትን ከተወጣን ማለት ነው የጋራን ወይም ደግሞ የቡድን ኃላፊነት ለመወጣት ይረዳናል ማለት ነው። ስለዛ ቃል ኪዳን ጥሩ አድርጋ አብራርተዋለች ብዬ አስባለሁ። ስለዚህ አምሮሃ ላይ የተቀመጠው የግል ኃላፊነት የሚለው የሁለተኛው ጥያቄ ምላሽ ነው ማለት ነው። በሚገባ። መልካም። እስቲ ስለ ኃላፊነቶች ካነሳን አሁን የኮሮና ቫይረስ ያለበት ወቅት ስለሆነ ስለ ኮሮና ቫይረስ በተለይ ደግሞ አንተም አስተማሪም ከመሆንም የተነሳ ህጻናትና ታዳጊዎች ጋር ውሎህ ነው ብዬ አስባለሁ። ለእነሱ ግንዛቤ ከመስጠት አኳያ እንደ መምህር ምን እያደረክ ነው? ይሄ ማህበራዊ ኃላፊነት ስለሆነ ማለት ነው። ምናልባት እዚች ጋር ጥያቄን ያዝ ላድርጋት እና ስልክ እንቀበል። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ማን እንበል? ከየት ነው የደወልሽልን? ተማሪ ምስራቅ ጎጃም ከተማ ከተማ። እሺ፣ የስንተኛ ክፍል ተማሪ ነሽ? የስንተኛ ክፍል ተማሪ ነኝ። ስለዚህ አሁን ፈተና አለ ማለት ነው? ተፈታኝ። እስቲ በኮሮና ቫይረስ ጥንቃቄ ከመውሰድ አኳያ እንዴት ነው ትምህርት እየተከታተላችሁ የምትገኙት? አዎ፣ ማስክ እንጠቀማለን፣ እጃችንን እንታጠባለን። መልካም። የእኛን ደግሞ ይሄ ትምህርታዊና አሳታፊ ዝግጅት በርከት ላሉ ወራት ወደ እናንተ ወደ ተማሪዎች ደርሷል እና ይህንን መከታተልሽ አሁን ትምህርት ሲከፈት ተፈታኝም ስለሆንሽ ምን አይነት እገዛ አደረገልሽ? ይህ ትምህርታችንን እንዳንዘነጋ አድርጎናል። አሪፍ ነበር። መልካም። የዛሬዎቹን ጥያቄ እንዴት አየሻቸው? የትኛውን ጥያቄ ማብራራት ትፈልጊያለሽ? ጥያቄዎቹ አሪፍ ናቸው። የሶስተኛውን ጥያቄ ማብራራት ትፈልጋለሁ። መልካም። የሶስተኛው ጥያቄ በስክሪን ላይ ስለሚታይ ማብራሪያሽን መቀጠል ትችያለሽ። የስራ ውጤታማነት መመዘኛው ዳሽ ነው ይላል። ሀ ብዛትና ጥራት፣ ለ ጊዜና ጥራት፣ አመፋ መጠን፣ መ ደግሞ ጥራት ነው። እዚህ ጋር የስራ ውጤታማነትን የምንገልጽባቸው አንድ የተሰራ ስራ ምን ያህል ብዙ ነው እና ጥራቱንም ከመውሰድ አኳያ ስለሆነ መልሶ ሀ የሚሆነው። ለ ደግሞ የስራው ጥራትን ከማየት አኳያና ብዛቱን ከሚወስደው የፈለገውን ያክል ጊዜ ሊወስድ ይሻላል። መጠኑም ጥራት ሊኖረው ስለሚሻል፣ ጥራቱም ደግሞ ጥራት ብቻውን ዋጋ ስለሌለው ማለት ነው። ስለዚህ መልሱ ሀል ይባል። በትክክል መልሰሸዋል። እናመሰግናለን። ምናልባት ለእድሜ እኩዮችሽ ማለት የምትፈልጊው ነገር ይኖራል? ተፈታኝ እንደመሆናችን መጠን በደንብ አድርገው ቢያጠኑ ሰዎችም ጥገኛ እንዳይሆኑ እመክራለሁ። መልካም። ወላጅ ይኖራል እንዴ? ወላጅ አጠገቤ የለም። መልካም። እሺ፣ ስለ ደወልሽ ስለተሳተፍሽ እናመሰግናለን። እሺ፣ እኔም በጣም መልካም። እንግዲህ ሶስተኛውን ጥያቄ ተማሪያችን መልሰዋለች። በትክክል ነው የመለሰችው። እናመሰግናለን። እስቲ ወደ ጥያቄ ልመለስ እና ማህበራዊ ኃላፊነትን መወጣት ላይ ትኩረታችንን አድርገናል። የኮሮና ቫይረስን ለተማሪዎችና ለህጻናትም ለታዳጊዎችም ግንዛቤ ከመስጠት አኳያ ምን ስራዎችን እየሰራ ቆይታ አድርገሃል? አሁንስ ምን እየሰራ ትገኛለህ? ማለት አሁን ላይ ማለት ነው ተማሪዎችን በማስተባበር ወይም ደግሞ ተማሪዎች ራሳቸውን ከኮሮና ቫይረስ መጠበቅ እንዳለባቸው በመንገድ ወይም ደግሞ ያላቸውን አስተሳሰብ በመለወጥ በኩል የተሻለ እንዲሆን በማድረግ ይህ የራሳችንን ኃላፊነታችንን ወስደን በክላስ ውስጥም ስንገባ እያንዳንዱ መምህር የራሱን እርምጃ ይወስዳል ማለት ነው። ምክንያቱም እርስ በርስ ከበሽታው ራሳቸውን መጠበቅ ስላለባቸው። ምክንያቱም ይሄ ጉዳት ማለት ነው የግል ወይም ደግሞ አንድ ሰው ብቻ አይደለም የሚጎዳው፣ ብዙ ሰው ሊጎዳበት ስለሚችል ማለት ነው ራሳቸውን ኃላፊነት ተሰምቷቸው እንደ ተማሪነታቸው የራሳቸውን ጤንነት መጠበቅ መቻል እንዳለባቸው በቂ ግንዛቤ አላቸው። እኛም ደግሞ ባለን አቅም የምንችለውን እነግራቸዋለን ማለት ነው። መልካም። አመሰግናለሁ መምህር።
ሁለተኛውን ጥያቄ ተመልክተን እንዲሁም ደግሞ የተለያዩ ነገሮችንም አንስተን ወደ ሶስተኛው ጥያቄ ልንሻገር ነው። የስነ ዜጋና የስነ ምግባር ትምህርት ላይ ትኩረታችንን አድርገናል። እናንተም በቀጥታ የስልክ መስመራችን 0115555174 ላይ ደውሉ፣ ሰዓት አለን። መልሶቻችሁ ልታጋሩ እንዲሁም ደግሞ ሀሳብ አስተያየቶችንም ልትሰጡን ትችላላችሁ። ዘግይታችሁ ደግሞ የቴሌቪዥን መስኮታችሁ ለከፈታችሁ ተማሪዎች ዘወትር ማክሰኞ፣ ሐሙስና እሁድ በቀጥታ ስርጭት ይተላለፍ የነበረው ዝግጅታችን ላልተወሰነ ጊዜ እሁድ ብቻ ከረፋዱ 3 ሰዓት እስከ 4 ሰዓት ወደ እናንተ ይደርሳል። ስለዚህ በዚህ ሰዓት ልትከታተሉና ልታገኙን ትችላላችሁ ማለት ነው። እስቲ የሶስተኛውን ጥያቄ እንመልከተውና እንመለሳለን። የሶስተኛውን ጥያቄ ተመልክተን ተመልሰናል። አሁንም ደውሉልን፣ መልሶቻችሁን አጋሩን፣ ስልክ እንቀበልና ወደ ምላሹ እናልፋለን። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ማን እንበል? ነዚር ጆር ይባላል። ከየት ነው የደወልክልን? ከምዕራብ ረጅ ከጥሩራ ከተማ። መልካም። የስንተኛ ክፍል ተማሪ ነህ? የ8ኛ ክፍል ተማሪ ነኝ። ትምህርት ጀምራችኋል አይደለም? አዎ ጀመረልን። እስቲ በምን አይነት ጥንቃቄ ነው ትምህርት? የደወያችን ስልክ ተቋርጧል። ወደ በኋላ ላይ ካገኘ ነው ከሱ ጋር የተለያዩ ጥያቄዎችን የምናነሳ ነው የሚሆነው። እስቲ መምህር የሶስተኛውን ጥያቄ እንመልከተው። ቀደም ሲል ተመልሷል፣ ነገር ግን ደግሞ ይበልጥ ደግሞ ከመምህራን አንደበት ምላሽን መስማት ደስ ይላል። ስለዚህ እስቲ ማብራሪያውን እንስማ። እሺ፣ ማለት ሶስተኛው ጥያቄ ላይ ስመጣ ማለት ነው ማለት ብዙ ጊዜ ማለት ነው በአጭር ጊዜ የምንሰራቸው ስራዎች ውጤታማ ላያደርጉም ይችላሉ፣ ጊዜን ገደብ አድርገን ማለት ነው። ነገር ግን ሁሌ ስንሰራ ለረዥም ጊዜ ወይም ብዙ ጊዜ ግልጋሎት ሊሰጡ የሚችሉ ጉዳዮች ላይ ትኩረት ማድረግ መቻል አለብን ማለት ነው። ለዛም ሲባል ማለት ነው ብዛትና ጥራት ላይ ትኩረት አድርገን የምንሰራ ከሆነ ስራችን ህይወታችን የተሻለ መሆን ይችላል። ይህን ያልኩበት ዋነኛ ምክንያት ማለት ነው የስራ ውጤታማነት የሚመዘነው ሁል ጊዜም በብዛትና በጥራት ላይ ነው መወሰን ያለብን ማለት ነው። ምክንያቱም ብዛት ውስጥ ወይም ጥራት ውስጥ ማለት ነው ጊዜ ማግኘት ትችላለሽ። ያልበለዚያ ማለት ነው ለምሳሌ ተማሪዎች እንኳን ሲያነቡ ማለት ነው የገረፍ ገረፍ ንባብ ማለት ነው ለዛች ሰዓት ሊጠቅማቸው ይችል ይሆናል፣ ግን ዘላቂ እውቀት አይሰጣቸውም ማለት ነው። ልክ እንደዛ ሁሉ የስራ ውጤታማነት በምናይበት ጊዜ ማለት ነው ብዛትና ጥራቱ ምን ይሆንልናል ማለት ነው፣ ምላሽ ይሆንልናል ማለት ነው። ሀ ማለት ነው። ከዛ ውጪ ጊዜና ጥራት የሚለው ጥሩ ስራ ላይ ሊሰራ ይችላል። ይሄ ማለት የግብሩጣ ስራ ሊሰራበት ይችላል ማለት ነው። ያ ደግሞ ውጤታማ አያደርገንም። እንዲሁም ደግሞ መጠንን በምናይበት ያም ጥሩ አይደለም ማለት ነው። ስለዚህ ሁሌም ትኩረት ማድረግ ያለብን ጊዜያዊ ጥቅምን ሳይሆን ዘላቂ ጥቅምን የሚሰጠን ነገር ላይ ነው ማለት ነው። ስለዚህ ሀሌታው መልስ ነው። በትክክል እናመሰግናለን መምህር። እንደው ይህንን ጥያቄ ካነሳ ነው አይቀር አሁን በተለይ ደግሞ ትምህርት ዘግየት ብሎ ከመጀመሩም የተነሳ ለበርካታ ወራትም ደግሞ ትምህርት ባለመኖሩም የተነሳ ተማሪዎች ከትምህርት ገበታ ለበርካታ ጊዜያት ርቀዋል። 8ኛና 12ኛ ክፍል ደግሞ ፈተና ስላለባቸው ጊዜያቸውን በምን መልኩ ተጠቅመው ትምህርት ማንበብ ያለባቸው የሚለውን እስቲ መልእክት አስተላልፍ። እሺ፣ ማለት አሁን ላይ ማለት ነው አንደኛ መምህራኖች የሚሏቸውን ነገር በሚገባ መከታተል መቻል አለባቸው። ምክንያቱም መምህሩ ክላስ ገብቶ የሚያስተምራት እያንዳንዷ ቃል ማለት ነው ፈተና ላይ ትመጣለች። ሌላ ከየትም ሊመጣ አይችልም። ምክንያቱም አብዛኞቹን ተማሪዎች ስወስድልሽ ትምህርቱን ዘንግተውታል ወይም ደግሞ የረሱ ተማሪዎች አሉ፣ ክላስም ገብተን የምናየው ነገር ስለሆነ ማለት ነው። ነገር ግን መምህሩ የሚሰጣቸውን እያንዳንዷን ነገር መውሰድ ከቻሉ እንደውም ደግሞ ማንበብ ከቻሉ አሁን ያለችዋን ደቂቃ ያለችዋን ሰዓት እንደምንም መስዋዕትነት ለራሳቸው ከፍሎ ማንበብ ከቻሉ ውጤታማ ይሆናሉ ብዬ ተስፋ አድርጋለሁ። መልካም። እንግዲህ ተማሪዎችም ይህንን ምክር ሰምተው ተግባራዊ እንደሚያደርጉ ተስፋ እናደርጋለን። ስልክ እንቀበል። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ጤና ይስጥልን። ማን እንበል? ኬት ነው የደወልሽልን? የአብዶስ ካስዬ ከልጓማ። እንዴት ነሽ? የስንተኛ ክፍል ተማሪ ነሽ? የዘንድሮ 8ኛ ክፍል። ወደ 8 አለፍሽ? አዎ። መልካም። ትምህርት ተጀምሯል አይደለም?
አዎ ተጀምሯል። በምን አይነት ጥንቃቄ ነው ትምህርት እየተከታተላችሁ የምትገኙት? ትምህርት አሁን ያለፈው ሳምንት እና የፊተኛው ሳምንት የሰባተኛ ክፍል ነበር የሚቀለስልን። አሁን ነገ ግን የስምንተኛ ክፍል እንጀምራለን። የኮሮና ቫይረስን እስከ መከላከል አኳያ ምን አይነት ጥንቃቄዎችን እየወሰዳችሁ ነው? ማክስ ያለበት ትምህርት ቤት ግቢ እንዳይገባና ትምህርት ቤት ግቢ ውስጥ ደግሞ የእጅ መታጠቢያ ውሃ እና አልኮል ተደርጓል። በዛ በመታጠብ ማክስና ሳንታይዘርን እየተጠቀምን እየተከታተልን እንገኛለን። እሺ፣ የዛሬዎቹን ጥያቄ እንዴት አይሻቸው? የትኛውን ጥያቄ ማብራራት ትፈልጊያለሽ? በጣም አሪፍ ናቸው። የአራተኛው ጥያቄ ማብራራት ትፈልጋለሽ? መልካም። የአራተኛው ጥያቄ ስክሪን ላይ እየታየ ስለሆነ ማብራሪያሽን መቀጠል ትችያለሽ። እሺ፣ የጥገኛ አስተሳሰብ በትክክል የሚገለጸው ከየትኛው ከሚከተሉት የትኛው ነው? ሀ የግል ጥቅም በማስቀደም፣ ለ የሀገር ጥቅም በማስቀደም፣ ሀመርሃ ለህዝብ ጥቅም በመታገል፣ መ በመንግስት የገንዘብና ቁሳቁስ አቅርቦት። መልሱ ሀ ነው፣ የግል ጥቅምን በማስቀደም ጥገኝነት ይሰጥ። የሀገር ጥቅምን ካስቀደም ግን የጥገኝነት አስተሳሰብ አይኖርም። ጋ ለህዝቡ ሀመርሃም ደግሞ ለህዝብ ጥቅም መታገል የሚለው የጥገኝነት አስተሳሰብን አያጎለብትም። በመንግስትና የገንዘብ ቁሳቁስ አቅርቦት የሚለውም ይህም የመንግስት ድጋፍ ስለሚኖረው ጥገኝነት አስተሳሰብ ስለማይኖረው መልሱ ሀ ነው። በትክክል መልሰሸዋል። እናመሰግናለን። እንግዲህ የኮሮና ቫይረስ ተከስቶ ትምህርት ተዘግቶ ቤት ብዙ ጊዜ ተቀምጣችኋል አይደለም? ይህ ደግሞ የእኛ አሳታፊና ትምህርታዊ ዝግጅት ለበርካታ ወራት ሲተላለፍ ነበር እና ይህንም መከታተልሽ፣ እዚህ ጋር የሚቀርቡ ጥያቄዎች አሁን ወደ ትምህርት ገበታ ስትመለሽ ምን ያክል ረዱሽ? አዎ በጣም የእናንተ ፕሮግራም በጣም ትከታተል ስለነበረ አልፎን ስለማያውቅ የእናንተ ጥያቄዎች ያሉት መምህራችን ሲያስተምርልን የእናንተ ጋር ተከታተልኩ። ጥያቄዎች በጣም እየገቡ ትምህርቱ በጣም ስለሚገባኝ ተማሪዎችም የእናንተን ፕሮግራም እንዲከታተሉ መክራችኋለን። በጣም እናመሰግናለን። እንደው መጨረሻ ላይ ማለት የምትፈልጊው ነገር ይኖራል? ለእድሜ እኩዮች ማስተላለፍ የምትፈልጊው? እሺ፣ ለእድሜ እኩዮች ማስተላለፍ የምፈልገው ከኮሮና ቫይረስ ራሳቸውን እየጠበቁ ትምህርታቸውን በአግባቡ እንዲከታተሉ እና የተለያዩ የእናንተን ትምህርታዊ እና አሳታፊ ፕሮግራምን በጣም እንዲከታተሉ። እሺ፣ እናመሰግናለን ስለደወልሽ። አንድ ጥያቄ መጠየቅ እፈልጋለሁ። እሺ፣ ሐሙስ እና ማክሰኞ የሚተላለፍ የነበረው ፕሮግራም ለምን እንደተቋረጠ ነው? አዎ፣ ላልተወሰነ ጊዜ በተለያዩ ችግሮች ምክንያት ተቋርጧል። ዘወትር እሁድ ደግሞ የተለያዩ የትምህርት በማስተማር ረገድ ያሳለፉ መምህራን ወደዚህ ስለሚመጡ እሁድ መከታተል ትችያለሽ። እሺ፣ እናመሰግናለን። እንግዲህ ጥሩ ማብራሪያ ሰጥታ መልሳልናለች። እኛም አራተኛውን ጥያቄ እስቲ እንመልከተውና እንዲሁ መምህራችን ደግሞ ማብራሪያ የሚሰጡበት ይሆናል። አራተኛውን ጥያቄ ተመልክተን ተመልሰናል። ዝግጅታችሁ የቴሌቪዥን መስኮታችሁን ለከፈታችሁ ተማሪዎች ዛሬ ስነ ዜጋና የስነ ምግባር ትምህርት ላይ ትኩረታችን አድርገናል። እነዚህን ጥያቄዎች ደግሞ ያዘጋጁልን መምህራችን ወንደሰን ንጉሴ ናቸው። እጅግ አድርጌ አመሰግናለሁኝ። እናንተም እንግዲህ በቀጥታ ስልክ መስመራችን 011551174 ላይ አሁንም ቀሪ ሰዓቶች ስላሉን የደውላችሁ ልትሳተፉ መልሶቻችሁንም ልታጋሩ እንችላላችሁ። ስለ አብሮነታችሁ እናመሰግናለን። እስቲ መምህር አራተኛውን ጥያቄ ቀደም ሲል ተመልሷል፣ ነገር ግን ደግሞ ይበልጡኑ ማብራሪያ ስጥበት። እሺ፣ ማለት መልሱ ትክክል ነች። አለተዋ ነው። ምክንያቱም ማለት ነው የግል ጥቅም ማስቀደም የጥገኝነት አስተሳሰብ ነው ማለት ነው። ምክንያቱም እኔ የግሌን ጥቅም ብቻ ማስቀደም ከሆነ የህብረተሰቡን ወይም የማህበረሰቡን ወይም የሀገርን ጥቅም ማላስቀደም ከሆነ አብዛኛው ህብረተሰብ ተጎጂ ይሆናል ማለት ነው። ስለዛም ሁሌም በቻልነው መጠን የጥገኝነት አስተሳሰብ ሊወገድ ይገባል ማለት ነው። ምክንያቱም እኔ ብቻ ለእኔ ብቻ ልጠቀም የምንል ከሆነ ለሌሎቹ ማሰብ ይቀራል ማለት ነው። ስለዛ ሁሌም ከኔ በፊት ማህበረሰቡ ወይም ህዝቡን የማገለግለው ማለት መቻል አለብኝ ማለት ነው።
ስለዛ የግል ጥቅም ማስቀደም የሚሆነው እሱ ነው ማለት ነው። ሀሌታ መልሱ ነው ማለት ነው። መልካም እንግዲህ የአራተኛው ጥያቄ ምላሽ ኋላ የተቀመጠው የግል ጥቅምን ማስቀደም ከጥገኝነት አስተሳሰብ መካከል አንዱ ነው ማለት ነው። መልካም እንግዲህ እስቲ መምህር ሌሎች ጥያቄዎችን ላንሳልህ። ወደ አምስተኛው ጥያቄ እንመለሳለን። እንግዲህ አሁን ተማሪዎች በስነ ምግባር የታነጹ ሆነው እንዲያድጉ በትምህርት ቤት ምን መሰራት አለበት? ወላጆችስ በቤት ውስጥ ምን አይነት ነገሮችን ተማሪዎች ላይ መስራት አለባቸው ትላለህ? እሺ፣ በመጀመሪያ ትልቁ ትምህርት ቤት ቤት ነው። እያንዳንዳችን በቤታችን ነው ብዙ ነገሮችን ተምረን የምንመጣው ማለት ነው። ማለት በቤት ውስጥ መልካም ስነ ምግባርን የተማረ ልጅ ትምህርት ቤት መጥቶ መልካም ስነ ምግባርን ይዞ ይመጣል ማለት ነው። ስለዛ ወላጆች በዚህ መልኩ ማለት ነው ከፍተኛ አስተዋጽኦ ማበርከት መቻል አለባቸው። ምክንያቱም ዛሬ ላይ ያልኮተኮቱት ዛፍ ማለት ነው ነገ ችግር ሊያመጣ ይችላል ማለት ነው። ስለዛ በቻልነው መጠን በህይወታችን ወይም ደግሞ በምናሳልፈው ነገር ላይ ማለት ነው ቤተሰቦች ትልቅ ሚና ሊጫወቱ ይገባል። ወደ ትምህርት ቤት ስመጣ ደግሞ ማለት ነው ማለት የስነ ዜጋና ስነ ምግባር ትምህርት የሚጀምረው ከአምስተኛ ክፍል ነው። ከታች ከላስ ጀምሮ ማለት ነው እየተሰራ ቢመጣ ውጤታማ ይሆናል ማለት ነው። ምክንያቱም ህጻናቶቹ ማለት ነው ማወቅ ያለው ከታች ስለ ስነ ምግባር እየተማሩ እያወቁ መምጣት ከቻሉ ማለት ነው ላይ ጋር ሲደርሱ አይጣመሙም ማለት ነው፣ ወይም መጥፎ ባህሪ አይወስዱም ማለት ነው። ስለዛ ከታች ጀምሮ መምጣት ቢችል ማለት ነው ውጤታማ ይሆናል ብዬ አስባለሁ። ከዛ ውጭ መጽሐፎቹም ደግሞ መሻሻል ቢችሉ አንድ ነገር ነው። ማለት መቀየር ያለባቸው ነገሮች አሉ ማለት ፔጅ ተብሎ ወይም ለመጽሐፉ ቁጥሩን ለማብዛት ገጹን ለማብዛት የሚገቡ ነገሮች አሉ። እነዛ ነገር ተወጥተው ለተማሪ ሊጠቅሙ የሚችሉ ነጥቦች ቢጨመሩበት መልካም ይሆናል ማለት ነው። መልካም። ስለዚህ ተማሪዎቹን በስነ ምግባር ለማነጽ ወላጆች ቤታቸው ልጆቻቸውን በስነ ምግባር ማሳደግ አለባቸው። እንዲሁም ትምህርት ቤት ላይ ደግሞ በተለይ ደግሞ የስነ ዜጋ ትምህርት ስነ ምግባርንም ስለሚያስተምር የተወሰነ ማሻሻያ ተደርጎበት ከታች ክፍልም ጀምሮ ቢሰጥ የተሻለ ነው። መልካም፣ አመሰግናለሁኝ። ስልክ እንቀበል። ሄሎ፣ ጤና ይስጥልን። ማን እንበል? ከየት ነው የደወልሽልን? ብሌን ባላለኝ ከአዲስ አበባ። እሺ ብሌን፣ የዛሬዎቹን ጥያቄዎች እንዴት አገኘሻቸው? አሪፍ ናቸው፣ ቀላል ናቸው። መልካም። ስንተኛውን ጥያቄ ማብራራት ትፈልጊያለሽ? አምስተኛውን። እሺ፣ አምስተኛው ጥያቄ በስክሪን ላይ ስለሚታይ ማብራሪያ መቀጠል ትችያለሽ። እሺ፣ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው የሚለው አባባል ምንን ያመለክታል? ሀ ቁጠባን፣ ለ በእቅድ መመራትን፣ ሀመርሃ ጀግንነትን፣ መ ጥገኝነትን ይላል። መልሱ ለ ነው። እሺ፣ በእቅድ መመራት። በትክክል መልሰሽዋል፣ እናመሰግናለን። የስንተኛ ክፍል ተማሪ ነሽ? ስምንተኛ ክፍል። ወደ ስምንት አለፍሽ ወይስ ፈተና ትወስጃለሽ? ፈተና ተፈታኝ ነኝ። ምን አይነት ዝግጅቶችን እያደረግሽ ትገኛለሽ? ቤት ውስጥ አጋዥ መጽሐፎችን እያነበብኩኝ በተጨማሪም ትምህርት ቤት የሚሰጡኝን በየቀኑ እያመጣሁኝ አነባለሁ። በትምህርት ቤት ውስጥ የኮሮና ቫይረስን ከመከላከል አኳያ እንደ ተማሪ ምን አይነት ጥንቃቄ ነው እየወሰድሽ የምትገኘው? ከተማሪዎች ጋር ርቀታችንን ጠብቀን እንማራለን በክፍል ውስጥ እና ምግብ በምንመገብበትም ጊዜ እንደዛው ማስካችንን ማውለቅ ስለሚኖርብን ምግብ በምንመገብበት ጊዜ ደግሞ በጣም ጥንቃቄ እናደርጋለን። ሳኒታይዘሮች እንጠቀማለን። መልካም ጥንቃቄ እንግዲህ ተማሪዎች በየራሳቸው ላይ መውሰድ አለባቸው። የእኛ ሲ ትምህርታዊና አሳታፊ ዝግጅት ተፈታኝም ስለሆንሽ ለበርካታ ወራትም ስለተላለፈ አሁን ትምህርት ሲከፈት ምን አይነት እገዛ አደረገልሽ? በጣም አግዞኛል። ትምህርት ክፍል ውስጥ ራሱ አንዳንድ ጥያቄዎችን ከዚህ በወሰድኩት መልስ መሰረት መልሻለን። ስለዚህ ትልቅ እገዛ አድርጎልሻል። አዎ እናመሰግናለን። እንደ መጨረሻ ማስተላለፍ የምትፈልጊው መልእክት ይኖራል ለእድሜ እኩዮች? በአሁኑ ዓመት ለሚፈተኑ ተማሪዎች በደንብ ጠንክረው መማር እና ማጥናት እንዳለባቸው እና በትምህርት ቤት ውስጥ ደግሞ ከፍተኛ ጥንቃቄ ማድረግ እንዳለባቸው። መልካም፣ ጥሩ መልእክት ነው። እናመሰግናለን። እሺ፣ መልእክት ወደ መምህር ወደ ጨዋታችን መለስና የጥገኝነት አስተሳሰብን እያነሳን ነበረ። እዛ ላይ አንድ ጥያቄ ማንሳት ፈልጌ ነው። እንግዲህ የጥገኝነት አስተሳሰብ ሲባል በብዙ ቦታ ብዙ ነገሮችን ይሄ ጥገኝነት አስተሳሰብ ነው እያለን ልንጠራቸው እንችላለን። እና እስቲ በትምህርት ቤት ውስጥ ምን ነገሮች አሉ? እነዛን ነገሮች ተማሪዎች እንዴት መቅረፍ አለባቸው? በትምህርት ቤት ውስጥ ያሉ የጥገኝነት አስተሳሰብ ብለን የምንለው በመማር ማስተማር ላይ የሚያጋጥሙን ችግሮች ናቸው። ለምሳሌ ጎበዝ ተማሪዎችን መከታ በማድረግ ተማሪዎች ሳያነቡ ሳያጠኑ ሊመጡ ይችላሉ።
ከነሱ ሰራሉ በሚል ማለት ነው። ያም አንዱ የጥገኝን ተሳሳተ መገለጫ ነው። ለምሳሌ ቢስራ ተሰጥቶ የቢስራ ላይ ተብ ይችላል ነው። ፈተና ለመኮረጃ አይኗት በሚመጣ ተማሪ ሊኖር ይችላል። ስለዚህ አንድ ከእንደዛ አይነት ተሳሳተና አመለካከት ወጥቶ ራሱን እችላለሁ የሚል አስተሳሰብና አመለካከት ወይም ደግሞ እኔ ክላስ ካሉ ተማሪዎች በምንም መልኩ አላንስም የሚል አስተሳሰብ አመለካከት ካለው መለወጥ ይችላል ማለት ነው። ማለት አደርጋለሁ ካልሽ የማታደርጊው ነገር የለም፣ አሳካለሁ ካልሽ ታሳኪያለሽ። ዋናው ማለት ነው የአንቺ ፍላጎትና የውስጥ መነሳሳት ነው ማለት ነው። ስለዛ ከጥገኝነት አስተሳሰብ በተቻለ መጠን ለመላቀቅ ለመውጣት እያንዳንዱ ተማሪ ጥረት ቢያደርግ ማለት ነው በህይወቱ ውጤታማ መሆን ይችላል ማለት ነው። መድረስ ካለበት ቦታ ላይ መድረስ ይችላል ማለት ነው። መልካም እናመሰግናለን። የስነ ዜጋና የስነ ምግባር ትምህርቶች ላይ ትኩረታችን አድርገን እየተነጋገርን ነው። አምስተኛው ጥያቄ ላይ ደርሰናል። እሱን እንመልከትና ማብራሪያ የምንሰጥበት ይሆናል። አምስተኛውን ጥያቄ ተመልክተን ተመልሰናል። ለዛሬ እንግዲህ የመጨረሻው ጥያቄያችን ነው የሚሆነው። ስልክ እንቀበልና ወደ ማብራሪያው የምናልፍ ነው የሚሆነው። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ማን እንበል? ኢፋኖስ ታታሪ ከፊቴ። እንዴት ነህ? የስንተኛ ክፍል ተማሪ ነህ? የስምንተኛ ክፍል ነኝ። ስምንት ተፈታኝ ነህ? አዎ። ምን አይነት ዝግጅት እያደረግክ ትገኛለህ? ያው ነው አንዳንድ ችን አነባለሁ እና ይገኛል። መልካም። በትምህርት ቤት ውስጥ የኮሮና ቫይረስ ከአንዱ ወደ አንዱ እንዳይዛመትስ ምን አይነት ጥንቃቄዎችን ትወስዳላችሁ? ያው እንራራቃለን፣ እንደገና ማስክ አግተን በየቦታው እንቀሳቀሳለን። ምግብ በሚበላበት ጊዜ አውልቀን በጥንቃቄ እንመገባለን ማለት ነው። መልካም። ይህ ትምህርታዊና አሳታፊ ዝግጅትስ ምን ያክል ረዳህ ለጥናት? በጣም ብዙ ረድቶኛል። ከዚህ ላይ ብዙ ያላወቅኳቸውን ነገር እንዳውቅ አድርጎኛል። መልካም። የዛሬዎቹን ጥያቄዎች እንዴት አገኛችሁ? የትኛውን ማብራራት ትፈልጋለህ? የአምስተኛውን ነው። እሺ፣ አምስተኛው ጥያቄ በስክሪን ላይ ስለሚታይ ማብራሪያህን መቀጠል ትችላለህ። እሺ። የአምስተኛው ጥያቄ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው በሚለው አባባል ምን ያመለክታል? ሀ ቁጠባን፣ ለ በእቅድ መመራት፣ ሀመሯ ጀግንነት፣ መጥገኝነት። ለ በእቅድ መመራት ነው። ምክንያቱም አንድ ሰው ራሱን ችሎ ካልኖረ ጥገኛ ይሆናል። ምክንያቱም አንድ ተማሪ ከሌላ ሰው የሚኮርጅ ከሆነ ያ ተማሪ ጥገኛ ነው ማለት ነው። በትክክል መልሰሃል። እናመሰግናለን። እሺ፣ አመሰግናለሁ። ተማሪዎቻችን በጣም ጎበዞች ናቸው መምህር። አዎ፣ ግን አንድም ማለት ነው ጥያቄዋም ቀለል ትላለች ይመስለኛል አይደለ? አዎ፣ ለዛም ነው። ነገር ግን በአጠቃላይ ግን ጥሩ ምላሽ ሰጥተውበታል ማለት ነው። መልካም፣ ደስ ይላል። እንደዚህ ተማሪዎች እየተሳተፉ በትክክል ሲመልሱ ሲያብራሩ እንደ መምህር ትልቅ እርካታ አለው። መልካም፣ እስቲ አምስተኛውን ጥያቄ ማብራሪያ ይስጥ። እሺ፣ በአጠቃላይ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው የሚለው ምክንያቱም አቅማችንን ሳናውቅ የምናደርገው ነገር ውጤቱ ጥሩ አይሆንም ማለት ነው። ሰው ሊኖር እንደሚችለው ማለት ነው እንደ ቤቱ ነው እንጂ እንደ ጎረቤቱ ሊኖር አይችልም ማለት ነው። ለዛም ሲባል ማለት ነው የተሰጡት ምርጫዎች ሀ ቁጠባ ነው፣ ለ በእቅድ መመራት ነው፣ ሀመሩ ጀግንነት፣ እንዲሁም ደግሞ መጥገኝነት ብለን ያስቀመጥ ነው። ነገር ግን በእቅድ መመራት ነው ምላሹ ማለት ነው። ምክንያቱ ምንድን ነው ብለን ስንል ማለት ነው ብዙ ጊዜ ተማሪዎች ስናያቸው በእቅድ አይመሩም። እቅድ ቢያወጡ ቤታቸው ታይም ቴብል ቢኖራቸው ማለት ነው በዛ በእቅድ መሰረት ማለት ነው እያንዳንዱን የትምህርት አይነት
ማጥናት ቢችሉ ወይም ደግሞ በፕሮግራም መመራት ቢችሉ ማለት ነው። አሁንም ከፈለጉበት ቦታ ላይ መድረስ ይችላሉ ማለት ነው። ያልበለዚያ ስኬት ዝም ብሎ አይመጣም ማለት ነው። ስኬት የሚመጣው ወይም ደግሞ በህይወታችን ትልልቅ ሰዎችም የምንላቸው ማለት ነው የሆነ ቦታ ላይ ደርሰው የምናያቸው እቅዳቸውን ማሳካት ስለቻሉ ነው። ስለዛ ሁሌም በእቅድ መመራት መቻል መልመድ አለብን ማለት ነው። ዛሬ ላይ ያለመድ ነው ነገ ላይ ልናሳድገው አንችልም ማለት ነው። ስለዚህ ከልጅነታችን ጀምሮ በቤታችን ቤተሰቦቻችን እየተከታተሉን ያን ነገር ማሳደግ ከቻልን ከግባችን ከአላማችን ለመድረስ እንችላለን ማለት ነው። መልካም፣ እናመሰግናለን። የአምስተኛው ጥያቄ መልስ ለላይ የተቀመጠው በእቅድ መመራት የሚለው ነው። ስልክ እንቀበል። ሄሎ፣ ጤና ይስጥልን። ጤና ይስጥልን። ማን እንበል? ሮዛ ማርቲን። ሮዛ እንዴት ነሽ? የዘወትር ተሳታፊያችን ነሽ? አዎ። የስንተኛ ክፍል ተማሪ ነሽ? የስምንተኛ። ትፈተኛለሽ? አዎ። ምን አይነት ዝግጅቶችን እያደረግሽ ነው? አሁን ፈተናም ስለደረሰ ቤት እያጠናሁ ነው። ትምህርት ቤት ደግሞ ስለጀመርን ትምህርት ቤት ላይ ማጠናከሪያ ትምህርት የሚሰጠውን ከአስተማሪ እየተቀበልን ቤት መተን ደግሞ እያጠናን ነው። መልካም። የኮሮና ቫይረስንም ከመከላከል አኳያ ምን እየወሰዳችሁ ነው በትምህርት ቤት ውስጥ ጥንቃቄ? አዎ፣ ትምህርት ቤት ስንገባ መጀመሪያ ቴምፕሬቸራችንን እንለካለን። ከዛ ግቢ ውስጥ ስንገባ ማክስ አድርገን ነው የምንገባው። ማክስ ካላደረግን አያስገቡንም። እጃችንን እንታጠባለን። ግቢ ከገባን በኋላ እርቀታችንን እንጠብቃለን። እንደ ድሮ ሰልፍ ላይ መቆም ምናምን አይቻልም። ከዛ እርቀታችንን እንጠብቃለን፣ ሶሻል ዲስታንሳችንን። መልካም። የዘወትር ተሳታፊያችንም ከመሆንሽ የተነሳ ይህ ትምህርታዊና አሳታፊ ዝግጅት ተፈታኝም ስለሆንሽ ምን አይነት እገዛ አደረገልሽ? እኔም በጣም ነው የጠቀመኝ። እዚህ ጋር ያለውን ጥያቄ ከሚኒስትሪ ወረቀቶች ጋርም ኮምፔር እያደረግኩ ደግሞ አስተማሪዎችም ሲያስተምር ከእሱ ጋር ኮምፔር ሳደርግ በጣም ነው የጠቀመኝ። እዚህ ያየሁትን ጥያቄ ዘዬ እሱን የሚመስል ጥያቄ ይሰጠናል፣ እሰራለሁ። እሱን ደግሞ ቤት ውስጥም አነባለሁ። ሚኒስትሪ ሽት ድሮ የተፈተኑትን እየሰራው ሳይ ጥያቄው በደንብ ነው የሚመሳሰለው። በዚህ አጋጣሚ አመሰግናለሁ እናንተንም። እኛም እናመሰግናለን ስለምትከታተሉን፣ እንዲሁም ደግሞ ለትምህርታችሁም ስለረዳችሁ እኛም ደስተኛ ነን። ምክንያቱም የእያንዳንዱ ፕሮግራም አላማ ይህንን መስማት ስለሆነ ማለት ነው። የትኛውን ጥያቄ ማብራሪያ ትፈልጊያለሽ? እኔ እናንተ በመረጣችሁ ችግር የለም፣ እኔ ሁሉንም መልሻለሁ። ግን አዎ፣ እኛም ሁሉንም ጥያቄዎች መምህራችን ማብራሪያ ሰጥተውበታል። ነገር ግን የምጥሻ ደዋያችንም ስለሆንሽ እስቲ ምረጭና አንድ ጥያቄ አብራሪልን። እሺ፣ መጨረሻ የመጀመሪያውን አብራራ። የአምስተኛውን የአንደኛው የመጀመሪያው ጥያቄ በስክሪን ላይ ይታይልሻል፣ ማብራሪያ የምትሰጭን ይሆናል። እሺ፣ ስክሪን ላይ ጥያቄ። እሺ፣ ከሚከተሉት የሰዎች መለያ ባህሪያት ውስጥ በራስ ምርጫ የማይወሰነው የትኛው ነው ይላል። ሀ ዜግነት፣ ለ ሃይማኖት፣ ሀመርኳ የሙያ ባለቤትነት፣ መ ብሔረሰብ ነው። መልሱ ብሔረሰብ ነው። ለምን? ሀ ዜግነት፣ እኛ ዜግነታችንን መጠን እንትን ልንል ይችላል። ሃይማኖት፣ አሁን አንድ ሰው የፈለገውን ሃይማኖት የመከተል መብት አለው። ቤተሰቡ በሚከተለው ሃይማኖትም የመከተል መብት አለ። ባለቤትነት የሚለው አንድ ሰው መምህር ሆኖ መምህርነት አልተመቸኝም፣ ወይም ዶክተር ሆኖ ዶክተርነት አልተመቸኝም ብሎ ሌላ ሊቀይር ይችላል። ግን ብሔረሰብን መቀየር ስለማንችል ብሔረሰብ ነው መልሱ። በትክክል መልሰሸዋል። እናመሰግናለን ሮዛ። እንግዲህ ደስ ይላል ተማሪዎች እኔ ሲደውሉ እንደዚህ ሲመልሱ በጣም ነው ደስ የሚለው። እናመሰግናለን ሁላችሁንም። መምህር ጥያቄዎቻችን እንግዲህ ጨርሰናል። አንተም ጥሩ ማብራሪያ ነበር የሰጠው። ቆይታችን እንዴት ነበረ? ቆይታችን በጣም አሪፍ ነበር። ጥሩ ነገርም ማለት ነው መማር ችዬበታለሁ። ስለዛ ለወደፊት ከዚህ የተሻሉ ጥያቄዎችን ወይም ደግሞ አዘጋጅ ለመምጣት እሞክራለሁ። መልካም። እንግዲህ እኛም ደግሞ ስለመጣ እንደዚህ አይነት ጥያቄዎችን ስላወጣ በእኛና በሚከታተሉን ተማሪዎች ስም እጅግ አድርጌ አመሰግናለሁኝ። እንደው እንደ መጨረሻ ማንሳትም ፈልገው ጥያቄ ህጻናትና ታዳጊዎችን በተመለከተ በሁሉም ዘርፍ ብዙ ስራዎች መሰራት አለባቸው። እንደ ሀገር እነሱን የሚመለከቱ ብዙ ነገሮች አልተሰሩም። ሌላው ዓለም ላይ ለህጻናትና ለታዳጊዎች በርካታ ነገሮች ይሰራሉ እና እኛ ሀገር በሁሉም ዘርፍ እነሱን በተመለከተ ምን መሰራት አለበት ትላለህ? ማለት ህጻናቶችን ብዛት ነው። ኢቭን መዝናኛዎች የሉም ለህጻናቶች፣ ያ ነገር ቢሟሉላቸው እንዲሁም ደግሞ
በትምህርት ቤት ውስጥም ስንመጣ ማለት ነው በቂ መጫወቻ ነገሮች አይሟሉም ለተማሪዎች ማለት ነው የሚያስፈልጋቸው ነገሮች። ያ ነገር ቢሟላላቸው ተማሪዎቹ በመማር ማስተማሩ ስራ ላይ ጥሩና ውጤታማ መሆን ይችላሉ፣ ወይም መምህራኖችንም መርዳት ማገዝ ይችላሉ ማለት ነው። ነገር ግን ብዙ ጊዜ ይሄ ክፍተት አለ በአስተዳደሩ ወይም ደግሞ በትምህርት ቤት አካባቢ ላይ ማለት ነው። መልካም። እስቲ እንደመጨረሻ ማስተላለፍ የምትፈልገው መልእክት ካለ ማስተላለፍ የምፈልገው ያው ለህፃናትና ለታዳጊዎች እሺ፣ ማለት ምንድነው ተማሪዎች በትምህርታችሁ በህይወታችሁ ስኬታማ መሆን ስላለባችሁ በቻላችሁት መጠን ትምህርታችሁን ተክታችሁ መማር አለባችሁ። እንዲሁም ደግሞ ቤተሰቦች፣ ታላላቆች እንዲሁም እናት አባት የሚሏችሁን ነገር መስማትና ውጤታማ ለመሆን መዘጋጀት መቻል አለባችሁ ብዬ እላለሁ ማለት ነው። እንዲሁም ራሳችሁን ከኮሮና ቫይረስ እናመሰግናለን። ጥሩ መልእክት ነው። ተማሪዎችም ምክርህን እንደሰሙ ተስፋ አደርጋለሁኝ። ስለመጣህ ጥያቄዎችንም ስላወጣህ በዝግጅት ክፍላችን ስም እጅግ አድርጌ አመሰግናለሁ። እንዲሁም በሌላ ጊዜ ደግሞ በሌሎች ጥያቄዎች ድጋሚ እንደምንገናኝ ተስፋ አደርጋለሁ። እንግዲህ ተማሪዎች፣ የዛሬዎቹ የስነ ዜጋና የስነ ምግባር ትምህርት ጥያቄዎች ይህንን ይመስሉ ነበር። ጥያቄዎቹ እንደጠቀሟችሁ ተስፋ እናደርጋለን። እናንተም በቀጥታ የስልክ መስመራችን እየደወላችሁ ከተለያዩ የሀገራችን ቦታዎች ስለተሳተፋችሁ እጅግ አድርገን እናመሰግናለን። ህጻናትና ታዳጊዎች የነገ ሀገር ተረካቢዎች ናቸው ካልናቸው የምናስረክባቸው ሀገር ያስፈልጋቸዋል። እንዲሁም ደግሞ ሀገር እንዲረከቡም ደግሞ በተለያዩ ነገሮች ልናበቃቸው ይገባል እና በሁሉም ዘርፍ የምትገኙ ባለሙያዎች ህጻናትና ታዳጊዎች ላይ መስራት ከፈለጋችሁ ወደ ዝግጅት ክፍላችን መታችሁ አብራችሁ ልትሰሩ ትችላላችሁ። ህጻናትን በተመለከቱ ማንኛውም ነገሮች ለህጻናት ስለሚገባቸው ይበልጥሉ ልንሰራላቸው ይገባል እንላለን። የዛሬዎቹን ዝግጅቶች እየመራሁኝ ጸጋ ጋሻው ከመላው የስቱዲዮ ባለሙያዎች ጋር በቀጥታ ስርጭት አብሬያችሁ ቆይታ አደረኩኝ። እናንተንም ስለ አብሮነታችሁ አመሰገንን። ይህ ዝግጅት ዘወትር እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት ላልተወሰነ ጊዜ በሳምንት አንድ ጊዜ ወደ እናንተ ወደ ተማሪዎች የሚደርስ ነው። እሱ እንድትከታተሉ እየጋበዝኩኝ እኔ እሰናበታለሁ። ጤና ይስጥልኝ።